ይኸው የእሷ ፎቶ እዚህ ላይ አለ። ይኸው ይታያችኋል። ከላዩ ላይ ቀድጄ ነው የምጥልልሽ ዛሬ። አንድ አላስቀራም ፎቶሽን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች፣ እንዴት ናችሁ? ደህና ናችሁ? እኔ በጣም ምን ሰላም አለኝ። እኔ እንደዚህ ተናድጄ የምን ሰላም ነው? የምን ሰላም? እውነት በጣም በጣም እናዶኛል። ዛሬ ግን አገኘው፣ ትናንት ያንቺ ያልሽውን አገኘዋት። ምንድን ነው? ያንቺን ፓስፖርት ያገኘው። ይኸው ይሄን አገኘሁት። ታገኛታለሽ። አንቺም ኢትዮጵያ አትሄጃትም፣ እዚሁ ትቀራታለሽ እንጂ እንደዛ አበሳጭሽን እንደዛ አድርገሽን አትቀርም። ዛሬ ማለት ነው ቀዳድጄ ነው የምጥልልሽ። እውነቴ ነው። የምትሳደቡ ሰዎች ደግሞ ይህን አክል ስድብ ሰውን አይመልስም። ስድብ በትልኩ ቢሆን አሪፍ ነው። እኔን ስድብ አይመልስም። ከቻላችሁ ሚከሩን። እውነቴን ነው የምላችሁ፣ የምትሳደቡ አንዳንድ ኮመንቶች ማለት ነው እኔን አይመልስኝም የእናንተ ስድብ። ደግሞ የምትሳደቡ ሰዎች አካውንታችሁን ቀይራችሁ በሌላኛው ኢሜል ነው የምትሳደቡ እንጂ በዋና የምትሳደቡ ሰዎች አንድ ሰው የለም። ለምንድን እንደዚህ የምታደርጉት? እንግዲህ ለማንኛውም ዛሬ ይኸው ፓስፖርት እዛ አለኝ እሱ ጋር ሲቼ ነው ስራ የገባው ብላለች። እና ይኸው የእሷ ፎቶ እዚህ ላይ አለ። ይኸው ይታያችኋል። ከላዩ ላይ ቀድጄ ነው የምጥልልሽ ዛሬ። አንድ አላስቀረም ፎቶሽን። አገር እንዳገቢ ነው የማደርገው። ግን ኢትዮጵያ ይህን አልቀደውም። ይሄ ኢትዮጵያ ያለውን አልቀደውም። ኢትዮጵያ የምለውን አይደለም፣ ፎቶሽን ብቻ ነው ከላዩ ላይ የሚቀደው። አንቺ እንደዛ አበሳጨሽኝ አይደል? እኔም አለቀውም። ይህን ነገር አለቅም። እውነት አለቀውም። ለምንድን እንደዚህ የምታደርገኝ? ደግሞ የምትሳደቡ ሰዎች ይህን ማለት ነው ለተሳዳቢችት ለእሷና ለተሳዳቢዎችን ስል እንደዚህ አበሳጨችኝ ማለት ነው። እኔ በዘር አይደልኩም፣ በሃይማኖት አይደልኩም። የምትሳደቡ ሰዎች ምን ነው አልበዛም? እንደ ትንሽ እንደ አይበዛም? ይህን አክል ስድብ ይገባኛል እንደ? ምን ነው የሰውን ዘር ሰደብኩት እንደ? የእሷን ዘር ሰደብኩት? የእሷን ሃይማኖት ሰደብኩት? የእሷን ክብሯን ቀነስኩት እንደ? የእሷን ክብር አልነካሁም። እሷን በጥፊ አይደለም የመታኋት። እሷን በዱላ አይደለም የገረፍኳት። የዛኔ ነበር ክብሯ ይነካል ብዬ የማስበው። አሁን ዛሬ ግን እሷ በሰራችው ቪዲዮ ፓስፖርቴን እዛ ረሳው ብላኛለች። ይኸው እጄ ላይ አለ። ታገኛታለች፣ ዛሬ ታገኛለች። ዛሬ ማለት ነው አንቺ ያለሽበትን ፎቶ አንቺ ያለሽበትን ፎቶ ይሄኛው ፎቶሽን አንቺ ውስጥ ያለሽውን እዚህ ውስጥ ሳይሆን ኢትዮጵያ ሳይሆን አንቺ ያለሽውን ከላይና እቀደዋለሁ። ፓስፖርቱ ብቻ ፎቶሽን ብቻ ከላው ላይ እንደዚህ አድርጌ ቀድጄ ነው የምጥልልሽ። አንቺም ኢትዮጵያ አትሄጃትም። እዛኔ ያረግሽኝን አክል ትንሽ ይሻለኛል ብዬ አስባለሁ። አንቺ እኔ እንደዛ አድርገሽኝ እኔ አንቺ ያጠገቦኝ እንደዛ አረግሽኝ አይደል? የሚመታረቁ እንደው ካሁን በኋላ እንደው የምታረቅ አይመስለኝም። ምንድን ነው እንደዚህ ያጠፋሁት? አጠገቤ ቆጭ ብለሽ የኔ ፍቅር አልሽ አይደል? እሺ ዛሬ ጉድሽን ማለት ነው ጉድሽን አሳያለሁ። እዛ እኔ አንቺ መተሽ ይቅርታ ትጠይቂኛለሽ። ይቅርታ እስከምትጠይቂኝ ቪዲዮ ሰርተሽ ይቅርታ እስከምትጠይቂኝ ድረስ በሰው ቤት ሳይሆን ራስሽ ይቅርታ ሰርተሽ እስከምትጠይቂኝ ድረስ አቶ
አልተውም አልተውም። አንድ አላስቆም አንድ ይሄ ነው ዳሬ ይሄው አገኘሁት ይሻላል። አንቺን ታገኘዋለሽ ታገኘዋለሽ። አንድ መልሰጥሽም አንድ አንድ አልሰጥሽም። አገር ማይደለም በቃ መውጫ የለሽም። አንቺም አዲስ ተጨንቀሽ አውጥተሽ ትሄጃታለሽ እንጂ ይሄን አልሰጥሽም። እቀድዋለሁ አንድ አንድ እያንዳንዷን ነገር ያረክሽኝ እንደዛ በሳጨሽኝ ይቅርታ ልጠይቅ ይገባል። ይቅርታ በራስሽ ቪዲዮ ሰርተሽ በሰው ቤት የጠየቅሽኝ ሰ በራስሽ ቪዲዮ ከጠየቅሽኝ ይቀራል። ያለ በለዛ እንግዲህ እዚህ ጋር ያለውን እያይታይሻላ እያይሽ ነው እያይሽ ነው። ይሄን ፎቶዋን ብቻ ከላዩ ለቀድጄ ፎቶውን እንደገና እንደ የምን ፎቶ አንቺን ባገኝ ነበር እንደዚህ ይማረቁ አንቺን ባገኝሽ ነበር እንደዚህ ይማረቁ እንጂ የምን እንትን ነው የምን ፎቶ ብቻ አንቺን ምን ልበልሽ። እውነት እኔ እንደታሪ ተቃጥዬ ራሱ አላቅም። ኮመንት ያቃጥሉኛሉ አንቺ ታቃጥኛለሽ። የምር የምር ከሚባለው በላይ ነው የተበሳጨው የተቃጠልኩት። አዋራችን እኔ አጠገብሽ ቁጭ ብዬ እንደዛ አረክሽኝ አይደል? እኔ አጠገብሽ ቁጭ ብዬ እንደዛ አረክሽኝ አይደል? ታገኘዋለሽ ታገኘዋለሽ። መልስሽን ብቻ ሳይሆን እስከነ መልስ እስከነ መልስሽ ራሱ ይቅርታ ጠይቀሽ መተሽ ቪዲዮ ሰርተሽ ይቅርታ እስከምጠይቀኝ አልተው አንድ አልተው አንድ የምን ይቅርታ ነው ደግሞ? በሰው ቤት ሳ በራስሽ ነው የሚፈልገው። ነኝ እንደዚህ አባሳይሽ እንደዚህ ሰርተሽልኝ ክብሬን ነው ቀነስብኝ። በሰው ፊት ለፊት ላይ ላይቭ ላይ ሰራሽልኝ እኔ የኔ ነሽ ብዬ ና ጠጋቤ ቆየሁት። አሁን ተረዳሁት እውነት ተረዳሁት። እንደዚህ መሆን ባል ቢያቅ ኖሮ ድሮ አንድ ነገር አላደርግም ነበር አንድ ነገር አላደርግም ነበር። ኮመንት ላይ የምትሳደቡ ሰዎች እኔን አንድችን አክል ስድብ አይመልሰኝም። የሚመልሰልኝ አንድ መልካም ኮመንት የጻፈልኝ ሰው ከስድቡ 10 እጥፍ ይሻለኛል። አንድ መልካም ኮመንት 10 የሰደበኝ ሰውዬ ይልቅ አንዷ መልካም ለኔ ቦታ አለው። ውድ ተመልካቾች በዚህ ማወቅ አለባችሁ ሁላችሁ ማንኛውም ሰው በስድብ አይመለስም። አልፎ ነው የሚሄደው። በእውነትነቴን ወዳጅ ካለለክ ጠላት የለም። ወዳጅ ብቻም ደግሞ አስፈላጊ አይደለም ጠላትም ሊኖር ይገባል። የዛኔ ራስን ታቃለ። እኔ ወዳጆቼና ዘመዶቼን እኔ ይሄ ቪዲዮ ሲሰራ ከቤተሰቦቼ ጋር ተጣለው በዚችኛው ልቀር ቤተሰቦቼ ጋር ተጣልቻለሁ በዚህ የተነሳ እንዴት እንደዚህ ተሰራለ። ከወንድሞቼ ጋር ተጣልቻለሁ። ያልሰደበኝ ሰው የለም። እውነት እኔን አላስተካከለኝም። አንድ አላስተካከለኝም። አንድ አላስተካከለኝም። አንቺም የማውቅ ያለብሽ እንደዛ የሰደብሽ አንድ አላስተካከለኝም። አንድ በመልካምነት ብትነግሩኝና ብትዙኝ እስተካከል ነበር። ገፋ ብል አብዱዋል እብድ ነው ሰይጣን ነው ጅን ነው ነምትል ጅን ቀዳዳ ስለምለብስ ነው አይደል ደስ ይላል። ለማንኛውም ምርጦች የሚወዳችሁ የማከብራችሁ ተከታዮች ያስቀየምኩ ካለ ይቅርታ።